ገና ይቀጥላል። ከየቱ ልጀምር የቱ ይሻለኛል? የአገሬ ትሩፋት በጣም በዝቶብኛል። እንደው በጥቅሉ ዝም ብዬ ልነሳ ከስር መሰረቱ በትንሹ ላንሳ። የአበውን ታሪክ ተይዞ መሰረት ሊቃን በአንድነት ተባብረው በህብረት ዘመርን ጮኸንም እንዲሁ አልቀረንም። ህልማችን ተሳክቷል ወደ ኋላ አላልንም። አባይን ገነቡ ህዝቡን ፈነደቀ ወደ ኋላ የለም በሰላም አለቀ። የትናንትን ይዘን ዛሬ ላይ ከፍ አልን። ክንዳችን አንድ ነው ታትረን የዘለቅን። እናም የመደመር ትውልድ ተምሮ አስተማሪ መንሸራተት የለም ሁሉንም መርማሪ። ዝቅ ብሎ ኗሪ ብልህ ሰው አክባሪ ገና ይቀጥላል ሆኖ ታሪክ ሰሪ። በመቅደም ልምዳችን ከፍ አለን ወደፊት አብረን እንዘልቃለን ዘብ ሆነን በአንድነት። ገና ይቀጥላል ይሄኛውም ያንሳል ቀይ ባህርም ቢሆን የኛ ነው ብለናል። ድርድርም የለም ያልነውን ብለናል። ያልሰማው ይስማ የሰማው ያሰማ። ብርሃን ፈንጥቋል ሀገራችን ትልማ በሌማት ትሩፋት በአረንጓዴ አሻራ። ኢትዮጵያ ትለምልም ትውጣ ወደ ጋራ። አዎ ብለናል አሁንም ብለናል። ጥላቻን አርቆ አንድነትም ጎልቶ የሐሳብ ከፍታ በውስጣችን ገብቶ የአባቶችን ታሪክ እውን አድርገን ጽፈን ለዓለማት ሀገር ሁሉን አሳውቀን ህልማችን ተሳክቷል ግቡም መጥቷል። ወደ ኋላ የለም ገና ይቀጥላል። ኢትዮጵያችን ኩሪ ደስ ይበልሽ ዛሬ ህልምሽም ተሳክቷል ትክልኝ ሀገሬ። ጠላትሽ ጎንሽን ሊወጋ ሲሞክር ልጆችሽ ደረሱ ሆኑልሽም አጥር። አሁን ላይማ መቀነስን ትቶ በመደመር ጸንቶ እድትም መርበይ ብርሃንሽ ፈክቶ። እናም ወገኖቼ እውነታ ብለን ከልብ ይዘን ጉዟችን በጋራ በፍቅር ተሳስበን አዙሪትን ትተን እንገስግስ እንጽና። የአባይ ትሩፋት ይቀጥላል ገና። የመደመር ትውልድ እጅ ለእጅ ሆነን እንኳን ለራሳችን ለሰው እንተርፋለን። የመደመር ትውልድ እጅ ለእጅ ሆነን እንኳን ለራሳችን ለሰው እንተርፋለን። ኢትዮጵያ ለዘላለም ትኑር። ቀይ ባህርና አባይ ኢትዮጵያን የሚበይኑ ለኢትዮጵያ እድገትና ጥፋት መሰረት ናቸው። ቀይ ባህር ለኛ በጣም ህልውናችን 120 ሚሊዮን ህዝብ ነው ያለው። ከሌሎች ወንድሞቻችን ጋር ከጎረቤትም ከሩቅም ጋር ሆነን እዛ አካባቢ ያለውን ሰላም እያረጋገጥን ልማታችን የምናመጣበት መንገድ ማረጋገጥ ያስፈልጋል። አባይ የሚገባቸው ለኛ የባህር በር የማይገባን መስሏቸው የሚያስቡ ሰዎች ተሳስተዋል። አባይም ይገባቸዋል፣ ይገባናል። የጋራ ሀብት ነው፣ በትክክል እንጠቀምበታለን። ቀይ ባህርንም በቀጠና ያለን አገራት የመጠቀም ህጋዊ መብት ሊኖረን ይገባል። እኩል አጀንዳ ሲሆን በዓለም መድረክ ላይ ለልጆቻችን ጠቃሚ ነው።